ዛሬ በሶኒ ኤልሲዲ ቲቪ መጥተናል። ምንድነው አብዛኛውን ጊዜ ኤልሲዲ ቲቪዎች ላይ የሚያጋጥም ችግር አለ። ኢረር የሚያሳየው 6 ጊዜ ቀይዋ ብሊንክ ታደርጋለች፣ ቲቪው አይበራም። ስለዚህ ቼክ ስናደርግ የመጀመሪያው ማድረግ ያለብን ምንድነው ይሄ የምታዩት የፍሎረሰንቱ ኢንቨርተር ቦርድ ነው። ስለዚህ መጀመሪያ ኢንቨርተር ቦርዳችንን ቀይረን ቼክ ማድረግ ይኖርብናል። ኢንቨርተር ቦርዳችንን ቀይረን ቼክ አደረግ ነው። ምክንያቱም ኢንቨርተር ቦርድ ሙቀት በሚወስድ ሰዓት ሉዝ ካለውም እንደዚህ አይነት ችግር ስለሚያመጣ ኢንቨርተር ቀይረን ቼክ በምናደርግ ሰዓት ምንም ችግር አልነበረውም። ስለዚህ ወደ ፍሎረሰንቱ ነው የሄድነው። ፍሎረሰንቶቹ የተወሰነ የጠቆረ ፓርት አለው፣ ሙቀት የሚወሰደ ፓርት አለው። ስለዚህ ፍሎረሰንቶቹን መቀየር ነው። ያው ትንሽ አስቸጋሪ ነው፣ ሊሰበሩ ምናምን ስለሚችሉ በምናነሳ ሰዓት ትንሽ ጥንቃቄ ማድረግ ይኖርብናል። ስለዚህ ኢንቨርተራችን ከቀየርን በኋላ ቀጣይ ምንድነው የምንቀይረው? ፍሎረሰንቶቻችን ነው። ፍሎረሰንቱን ከቀየርነው በኋላ ቲቪያችን በሚገባው መልኩ ሰርቷል። ስለዚህ እና የመሳሰሉት ችግር ካጋጠመው ስክሪኑ ስር ባለው ስልክ ይደውሉልን። እናመሰግናለን።